የመከላከያ ሰራዊቱ ሽብርተኝነትን ለማጥፋት የሚያደርገው እንቅስቃሴ እንደቀጠለ ነው በቀጣዮቹ ቀናት የበልግ ዝናብ በአብዛኞቹ የበልግ አብቃይ አካባቢዎች ላይ እንደሚጠነክር ተገለጸ ከመጋቢት ሰላሳ ጀምሮ ለሚኒባሶች የሚደረገው የነዳጅ ድጎማ ሙሉ በሙሉ እንደሚቋረጥ ተገለጸ ፑንትላንድ የሶማሊያን ህገ መንግሥታዊ ማሻሻያ ተቃወመች ሩሲያ የዩክሬን የደህንነት ኃላፊ ተላልፎ እንዲሰጧት ጠየቀች ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርብ ያለው አብራችሁን ቆዩ ክቡራትና ክቡራን ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ እየጋበዝኩ ወደ ዝርዝሮቹ አልፋለሁ የመከላከያ ሰራዊቱ ሽብርተኝነትን ለማጥፋት የሚያደርገው ግስጋሴ እንደቀጠለ ነው ክፍለ ጦሩ የሽብር ቡድኑን በመደምሰስ በርካታ የጦር መሳሪያና ተተኳሽ ማርኳል ክፍለ ጦሩ በወሮ ጉድሩ ዞን ጮመን ወረዳ ቀረዋትዬ ቀበሌ ልዩ ስሙ ሻቃ አካባቢ በተደረገ ዘመቻ በሽብርተኛው ሸኔ ላይ የማያዳግም እርምጃ የወሰደ ሲሆን ታጣቂውን በመደምሰስ በርካታ የጦር መሳሪያና ተተኳሽ መማረኩን የክፍለ ጦሩ ዋና አዛዥ ሌተና ኮሎኔል ተካ ተፈራ ተናግረዋል ከዚህ በፊት ዋና ዋና የሚባሉ የሸኔ ቡድን አመራሮች በሰራዊቱ መመታታቸውን ያወሱት ሌተና ኮሎኔል ተካ ተፈራ በቀጣናው ዘላቂ ሰላም ለማስፈን ሌት ተቀን እየሰራን ነው ብለዋል የክፍለ ጦሩ አባላት ባደረጉት ዘመቻ ኋላ ቀር መሳሪያ 06 ክላሽ ከነመጋዘኑ፣ ሞተር ሳይክልና ኮምፒውተር እንዲሁም ለሕክምና ሲገለገሉበት የነበረ መድኃኒት በቁጥጥር ስር ውለዋል መቶ አለቃ ሰንበቶ ሰብሮ በበኩላቸው ቡርኑ ከዚህ ቀደም ይንቀሳቀስባቸው የነበሩና ሎጂስቲክሳዊ አቅርቦት የሚያገኝባቸው ቦታዎች በሰራዊቱ በመያዛቸው ማኅበረሰቡ ተረጋግቶ ኑሮን እየመራ መሆኑን ገልጸዋል የአካባቢው ህብረተሰብ ከሰራዊቱ ጋር ተቀናጅቶ በመስራት መረጃ በመስጠት ሰራዊቱ ተልዕኮም በድል እንዲፈጽም ታላቅ እገዛ እያደረገ ነው ብለዋል በተከታይ መረጃ በቀጣዮቹ ቀናት የበልግ ዝናብ በአብዛኞቹ የበልግ አብቃይ አካባቢዎች ላይ እንደሚጠነክር ተገለጸ በመጪዎቹ አስር ቀናት የበልግ ዝናብ በአብዛኞቹ የበልግ አብቃይ የኢትዮጵያ አካባቢዎች ላይ እየተጠናከረና እየተስፋፋ እንደሚሄድ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል ይህን ተከትሎም በበልግ አብቃይ አካባቢዎች በርካታ ቦታዎቻቸውን የሚሸፍን ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚያገኙም አስታውቋል በተጨማሪም በውሃ አካላትና በከባቢ አየር ውስጥ ከሚፈጠሩት የሜትሮሎጂ ገጽታዎች ላይ በመነሳት የምሥራቅ ሸዋ አዲስ አበባ ምስራቅ አማራ ሐረር ድሬ አይሻ የአገሪቱ አካባቢዎች ላይ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚያገኙ ተጠቅሷል በኦሮሚያ ክልል የቄለም ወለጋ የምዕራብ ወለጋ ቡኖ በደሌ ኢሉባቦር ጅማ ሁሉም የሸዋ ዞኖች አርሲና ምዕራብ አርሲ ባሌና ምስራቅ ባሌ ጉጂና ምዕራብ ጉጂ ቦረና ምዕራብና ምስራቅ አደርጌ እንዲሁም ሐረሪና ድሬዳዋ አዲስ አበባ ከአማራ ክልል የሰሜንና የደቡብ ወሎ ዞኖች የሰሜን ሸዋና የኦሮሚያ ልዩ ዞን ብዙ ቦታዎቻቸውን የሚያዳርስ የተስፋፋ ዝናብ የሚኖራቸው ሲሆን በአንዳንድ ስፍራዎቻቸው ላይ ከባድ መጠን ያለው ዝናብ ያገኛሉ በተመሳሳይ የአፋር ክልል ዞኖች ከትግራይ ክልል የደቡብ የደቡብ ምስራቅ ማዕከላዊ የምስራቅ ትግራይ ዞኖች የደቡብ ኢትዮጵያ ክልል ዞኖች የደቡብ ምዕራብ ኢትዮጵያ ክልል ዞኖች የማዕከላዊ ኢትዮጵያ ክልል ዞኖች የሲዳማ ክልል ዞኖች የሶማሌ ክልል ዞኖች ተመሳሳይ መጠን ያለው ዝናብ ያገኛሉ ተብሏል በተጨማሪም ከአማራ ክልል እና ምዕራብ ጎጃም የደቡብ የመካከለኛውና የሰሜን ጎንደር ዞኖች የባህር ዳር ዙሪያ የዋ ግምራ ዞኖች ከጋምቤላ ክልል የአኟዋና የመጀንግ ዞኖች ከቤኒሻንጉል ክልል የአሶሳ የማኡኮሞ ልዩ ወረዳ ከትግራይ ክልል የመካከለኛው ትግራይ ዞን ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚያገኙ የኢንስቲትዩቱ መረጃ ያመለክታል በቀጣይ መረጃ ከመጋቢት 30 ጀምሮ ለሚኒባስ ታክሲዎች የሚደረግ የነዳጅ ድጎማ ሙሉ በሙሉ እንደሚቋረጥ ተገለጸ ከዚህ ቀደም የነዳጅ ድጎማ ሲደረግላቸው የነበሩ የሚኒባስ ተሽከርካሪዎች ከመጋቢት 30 2016 ዓ ም ጀምሮ ድጎማው እንደሚቋረጥ የነዳጅና የኤነርጂ ባለሥልጣን አስታውቋል መንግስት ለረዥም ጊዜ ለነዳጅ ምርቶች ከፍተኛ መጠን ያለው ድጎማ ሲያደርግ መቆየቱን በመግለጽ ይህን ለማስቀረት በሂደት የነዳጅ ምርቶች የመሸጫ ዋጋ ላይ ጭማሪ ለማድረግ ባወጣው እቅድ መሠረት ተግባራዊ እያደረገ ነው ተብሏል ቀስ በቀስ መንግስት በነዳጅ ምርት ላይ የሚያደርገውን ድጎማ የማቋረጥ እቅድ እንዳለው ይታወቃል በሚኒባስ ተሽከርካሪዎች ላይ ተግባራዊ የሚደረገው መንግሥት ድጎማውን የማስቀረቱ አንዱ ዕቅድ መሆኑ ተመላክቷል ሆኖም የድጎማ ሥርዓቱን የሚጠቀሙ ተሽከርካሪዎች ማኅበረሰቡን በሚገባ እያገለገሉ አለመሆኑ በተደጋጋሚ ይነሳል የነዳጅ ኤነርጂ ባለሥልጣን ምክትል ዳይሬክተር አቶ ሄኖስ ወርቁ ከዚህ ቀደም 17 ሺህ ተሽከርካሪዎች ከድጎማ ሥርዓት ውጪ መደረጋቸውን ተናግረዋል ተሽከርካሪዎች ነዳጅ ድጎማን በሥርዓት ባለመጠቀማቸው ከድጎማው ውጪ እንዲደረጉ ምክንያት መሆኑን አመላክተዋል ከፊታችን መጋቢት 30 2016 ዓ ም ጀምሮ በነዳጅ ድጎማው ሥርዓት የሀገር አቋራጭና የከተማ ቶብስ ብቻ ተጠቃሚ እንደሚሆኑ ገልጸው እነዚህም ተሽከርካሪዎች እስከሚቀጥሉት አምስት ዓመታት ብቻ ተጠቃሚ እንደሚሆኑ አስረድተዋል በነዳጅና የኤነርጂ ባለሥልጣን በኩል ከመጋቢት 30 2016 ዓ ም በኋላ ድጎማው ከሚኒባስ ተሽከርካሪዎች ላይ እንደሚነሳ የተወሰነ ቢሆንም ተግባራዊ የሚደረገው ግን የነዳጅ አገልግሎት ስርጭትን በተመለከተ ከትራንስፖርትና ሎጂስቲክስ ከንግድና ቀጠና የትስስር ሚኒስቴርና ከሌሎች ባለደርሻ አካላት የተውጣጣው ኮሚቴ ውሳኔውን ሲያሳልፍ መሆኑን አመላክተዋል መንግሥት በአምስት ዓመታት ውስጥ በነዳጅ ላይ የሚያደርገውን ድጎማ ሙሉ በሙሉ እንደሚያቋርጥ ይታወቃል በሌላ መረጃ ፑንትላንድ የሶማሊያን ሕገ መንግሥታዊ ማሻሻያ ተቃወመች የሶማሊያ ፓርላማ አንድ ሰው አንድ ድምፅ የሚለውን ዓለም አቀፍ የምርጫ መርህ እንደሚከተል ማስታወቁን ተከትሎ ራስ ገዟ ፑንትላንድ ለፌዴራል ተቋማት ዕውቅና እንደማትሰጥ አስታውቃለች ሞቃዲሾ ከሚገኘው ማዕከላዊ መንግሥት ጋር ያላትን ተቃውሞዎች በተደጋጋሚ በመግለጫ ስታስታውቅ የከረመችው ፑንትላንድ ትላንት እሁድ ባወጣቸው መግለጫ ቅዳሜ ዕለት በርካታ ሕገ መንግሥታዊ ማሻሻዮችን ያደረገው የሶማሊያ ፓርላማ ያሳለፈውን ውሳኔዎች ውድቅ አድርጋለች በጋራ መግባባት ላይ የሚደረስበት ህገ መንግሥታዊ ሂደት እስከሚፈጠር ድረስ የፑንትላንድ አስተዳደር ለፌዴራል ተቋማት ዕውቅና አይሰጥም ተቋማቱ ላይም እምነት የለውም ብሏል መግለጫው ሕዝበ ውሳኔ የሚደረግበት ሕገ መንግሥት እስከሚወጣ ድረስ ፑንትላንድ የራሷ መንግሥታዊ ሥልጣን እንደሚኖራትም አስታውቃለች በጎሳ መሠረት የሚደረገውን ምርጫ ሶማሊያ ከ50 ዓመታት በላይ ስትጠቀምበት ቆይታለች ትላንት የተሰበሰበው የሶማሊያ ፓርላማ አንድ ሰው አንድ ድምፅ የሚለውን ዓለም አቀፍ የምርጫ መርህ ተግባራዊ እንደሚያደርግ ማስተዋወቁን ተከትሎ በፑንትላንድ የሚገኙ ባለሥልጣናት ቁጣቸውን ገልጸዋል በተፈጥሮ ሀብቶችና በቦሳሶ ወደ ቧ በመተማመን ፑንትላንድ እንደ ኢሮፕያን አጣጠር በ998 ራስ ገዝ መሆኗን አውጃለች በመጨረሻም ሩሲያ የዩክሬን ደህንነት ኃላፊ ተላልፎ እንዲሰጡ ጠየቀች። ከአንድ ሳምንት በፊት በሩሲያ መዲና ሞስኮ ባለ የሙዚቃ አዳራሽ ውስጥ በተፈጸመ የሽበር ድርጊት 144 ሰዎች ሲገደሉ ከአንድ መቶ በላይ ደግሞ ቆስለዋል ድርጊቱም ፈጽመዋል የተባሉ አምስት ዋነኛ ተጠርጣሪዎች የተያዙ ሲሆን የሩሲያ ደህንነት ባለሥልጣናት ከጥቃቱ ጀርባ ዩክሬንን ጨምሮ ሌሎች አገራትን ይፋ አድርገዋል ከሞስኮ የሽብር ጥቃት ጀርባ የዩክሬን ደህንነት ኃላፊ እጃቸው የምትለው ሩሲያ የኬፍ ደህንነት ኃላፊ ቫሲል ማሉዊክ ተላልፎ እንዲሰጧት በይፋ መጠየቋን ሮይተርስ ዘግቧል ሩሲያ ክላም የዩክሬን ደህንነት ኃላፊ ከሞስኮ በተጨማሪ ከፈረንጆቹ 2022 ጀምሮ በተካሄዱ የሽብር ጥቃቶች ላይ ተሳትፎ እንዳላቸውም ገልጻለች በተለይም የክሪሚያ ድልድይ ጥቃት ታዋቂ ሰዎችና ወታደራዊ ተንታኝ ጋዜጠኞች እንዲገደሉ የኬፍ ደህንነት ኃላፊ ቫሲል ማይሉክ ማቀነባበራቸውን ሩሲያ አስታውቃለች ዩክሬን በበኩሏ የሩሲያን ጥያቄ ውድቅ ያደረገች ሲሆን ፕሬዚዳንት ፑቲንና አስተዳደራቸው ሽብርተኛ ነው ስትል ገልጻለች የዩክሬን ደህንነት ባወጣው መግለጫ የሩሲያው ፕሬዚዳንት ፑቲን ዩክሬናውያን ሕፃናትን ከወላጆቻቸው በማለያየትና ሌሎች ወንጀሎች ተፈላጊ ወንጀለኛ መሆናቸውን አትርሱ ሲል ምላሽ ሰጥቷል ባሳለፍነው ሳምንት በሞስኮ በደረሰው የሽብር ጥቃት በአፍጋኒስታን እንደሚንቀሳቀስ የሚገለጸው የአይስ ሽብር ቡድን ኃላፊነት ወስድ ያለው ቢልም ሩሲያ ግን ጥቃቱ በዩክሬን አቀነባባሪነት የደረሰ እንጂ በአይኤስ አደለም ብላለች የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ